የስፖርት ዘገባ አጋሮቻችን ንጋት ኮርፖሬትና ጎህ ቤቶች ባንክና መሰግናለን። በድጋሚ እንደምንዋላችሁ ተመልካቾቻችን፣ የስፖርት ዘገባዎች ከዚህ ጀምሮ ወደ እናንተ ይደርሳሉ። በባህር ዳር ከተማ የጂምናዚየም ተጠቃሚዎች ቁጥር እያደገ መምጣቱን ተጠቃሚዎችና አሰልጣኞች ተናገሩ። የጂምናዚየምና የኤሮቢክስ ማዕከላት ቁጥራቸው ቢጨምርና በቁሳቁስ ቢጠናከሩ የተጠቃሚዎችን ቁጥር እንደሚያሳድገውም ሀሳብ ሰጥተዋል። መልሰው ጥበቡ ከቅርብ ጊዜያት ወዲህ በባህር ዳር ከተማ የጂምናዚየምና የአካል ብቃት እንቅስቃሴ የሚሰራባቸው ማዕከላት ቁጥር እየተበራከተ ይገኛል። ምንም እንኳ ከነዋሪው ብዛት አንጻር የጂምናዚየሞቹ ቁጥር ተመጣጣኝ ነው ባይባልም ጅምሩ ግን የሚበረታታ እንደሆነ አስተያየት ሰጪዎች ይናገራሉ። ታዲያ በከተማ ውስጥ የሚገኙ የጂምናዚየም ቤቶች የሚሰጡት አገልግሎት ምን ይመስላል? ህብረተሰቡስ ወደ ጂም ቤቶች የሚሄድ ባህሉና ተያያዥ ጉዳዮች ምን ይመስላሉ የሚል ሀሳብ አንስተን ጂምናዚየም ከሚያዘወትሩ ሰዎችና አሰልጣኞች ጋር ቆይታ አድርገናል። በቅድሚያ ግን ጂምናዚየም የሚሰሩ ሰዎች ያገኙት ጥቅም ምንድን ነው? ከጤና አንጻር ስናየው ለውጥ አለ። በተለይ ግፊት፣ ስኳር ላለባቸው ለወለዱ እናቶችም ጭምር በጣም ጥቅም አለው። አንደኛ ኪሎ መቀነስ የሚችላለ፣ ሁለተኛ ደግሞ ከኪሎ ውጭ ደግሞ ለጤናችንም አሪፍ ነው፣ በጣም ይጠቅመናል። እና ሴቶች እንዲመጡ ነው የምጋብዘው። በተለይ ከወሊድ በኋላ ጠንካራ እንዲሆን አድርጋቸዋል። ብዙ ጥቅም አግኝቻለሁ። በራስ መተማመን፣ የራስን የመጠበቅ፣ ለራስ ጊዜ መስጠት በቃ ስለ ሰው ስለሚናገሩ ነገር ኬር አለመስጠት፣ በቃ ስለ ራስ በቃ መጨነቅ ማለት ነው። የተሻለ ቅልጥፍና አለኝ ከሌላው ሰው ስፖርት ከማይሰራው እኔ ስፖርት የምሰራው የተሻለ ቅልጥፍና አለኝ፣ የተሻለ ጥንካሬም አለኝ፣ ጤናማ ነኝ። ተመሰግናለሁ። የጂምናዚየም ተጠቃሚዎችና አሰልጣኞች ከራሳቸው ትዝብት አንጻር ማህበረሰቡ ለጤናው ትኩረት ሰጥቶ ወደ ጂምናዚየም ቤቶች የመሄድ ልምዱንም አስተያየት ሰጥተውበታል። ለውጥ አለው እንግዲህ ያለው ከጊዜ ወደ ጊዜ የነበረው በፊት ላይ የነበረው ሰው ስሰራ እንዲሁም እንደ ሆነ ነገር ነበር የሚቆጥረው የነበረ እንደ እብድ ነበር የሚቆጥረው የነበረው። አሁን ግን ለውጥ አለው። በየጂሙ ቤት ብትገባ በጣም በርከት ያለ ሰው እየመጣ ነው። አሁን ብዙ ሰዓት ሰዎች የአካል እንቅስቃሴ ከማድረግ ይልቅ ተጠራርተው ጃምቦ ቤት ወይም እንደዚህ መጠጥ ቤቶች ላይ መቀመጥ ነበር ከዚህ በፊት የምናየው። አሁን በጣም ለውጥ አለ ብዬ አስባለሁ። ወዶም ሳይሆን ተገዶ የሚያደርገው ነገር ነው። ነገ ሕክምና ሄዶ የሚያወጣውን ወጪ ወደዚህ መጥቶ ራሱን ማስተካከል እንዳለበት እየገባው የመጣ ይመስለኛል። ከበፊቱ የተሻለ ነው ብዬ አምናለሁ። ትንሽ ሰው ይሆናል ብዬ ነበር ያሰብኩት። ማህበረሰቡ ኤክስፔክት የሚያደርገው ነገር አለ። ስፖርት ቤት ወንዶች ነው የሚሄዱት፣ ላይክ ቦዲ መስል ብቻ ቢልድ ለማድረግ ምናምን ይመስላቸዋል አብዛኛው ሰው። እና እዚህ ስመጣ ግን ደስ የሚል ነገር ነው። አሁን ባለው የገበያ ሁኔታ የጂምናዚየም እቃዎች ዋጋ መወደድ በቀላሉ ቁሳቁሶችን ገዝቶ ጂምናዚየም ለመገንባት አስቸጋሪ ነው የሚሉት ተጠቃሚዎችና የጂምናዚየም ባለቤቶች፣ መንግስት እነዚህን ቁሳቁሶች ከቀረጽ ነጻ የሚያስገባበት ሁኔታ ቢፈጠር ህብረተሰቡ በተሻለ ዋጋና ምቹ ሁኔታ ጂምናዚየም ሊጠቀም የሚችልበት እድል እንዳለ ይናገራሉ። ወጣቱ ወደ ስፖርት ቤት እንዲሄድ ለእንደዚህ አይነት ባህል ሀብቶች ነገሮችን ሊያመቻችላቸው ይገባል። ከቦታ እስከ ማቴሪያል ያለውን ድጎማ ሊያገዛቸው ይገባል ብዬ አስባለሁ። ነጋዴው ደግሞ ገና ሰው መጥቶልኛልና ስለተሰበሰበልኝ ብጨምርበት የት መሄድ አይነት ነገር ሊሰማው ይገባል። የራሱ እህት ወንድም ነው እዚህ መጥቶ እየሰራ ያለው፣ የራሱ ቤተሰብ ነው እዚህ እየሰራ ያለው። ነገ መንገድ ላይ ሊወድቅ የነበረው፣ በአልኮል ሊጠቃ የነበረው፣ በኢየሱስ ተጠምዶ የነበረው ሰው ነው እዚህ መጥቶ የሚሰራ። ይህንም ታሳቢ በማድረግ አገልግሎት ሰጭ እንደመሆናቸው መጠን ይህን በደንብ ሊያጠኑበት ይገባል ብዬ አስባለሁ። ጤናውን የጠበቀ ማህበረሰብ እያፈራን ያለ ነው አሁን ባለው እንትን ስታሰባት። ብዙ ወጣትም ደግሞ ከሽሻ ቤት ከጫት ቤት ወጥቶ ወደ ስፖርት ቤት እንዲያሳልፍ አጉል የሆነ ጊዜው እንዳይባክን በስፖርት ጤናው የዳበረ አእምሮ የተስተካከለ ሰው እንዲሆን ከሱስ የጸዳ ለሀገር የሚጠቅም ትውልድ እንዲኖር ለማድረግ የእኛ ስራ ያንን መፍጠር ነው እየሰራን ያለ ነው። እና አሁን ስፖርት ቤት ለማሳደግ መንግስት ምን ማድረግ አለበት የሚባለው ነገር ላይ ስንመጣ፣ አንደኛ ከቀረጥ ነፃ የጅም እቃዎች እንዲገቡ ቢደረግ፣ እነሱ እቃዎች ሲገቡ ደግሞ እኛ እነዚህ የጅም ባለቤቶች ወይም ባለሀብቶች የሚባሉት ደግሞ የዋጋ ቅናሽ ተደርጎ ሁሉንም ማህበረሰብ ያሳተፈ ቢሆን የተሻለ ነው። የኢትዮጵያ ፕሪሚየር ሊግ 26ኛ ሳምንት ጨዋታዎች እየተከናወኑ ነው። ትናንት ሁለት ጨዋታዎች ሲደረጉ አርባ ምንጭ ኢትዮ ኤሌክትሪክን 4-0 በሆነ ሰፊ ውጤት አሸንፏል። መቻል ከሀዋሳ ያደረጉት ጨዋታ ደግሞ በአንዳቸው ውጤት ነበር የተጠናቀቀው። ዛሬ ሊጉ ይቀጥላል፣ ሁለት ጨዋታዎችም ይደረጋሉ። ድሬዳዋ ከተማ ከፋሲል ከነማ የሚያደርጉት ጨዋታ ይጠበቃል። ሲዳማ ቡናም ከወላይታ ዲቻ ይጫወታሉ። 9 ሰዓት ላይ የሚደረገው ጨዋታ ድሬዳዋ ከተማ ከወራሽ ስጋት ለመራቅ፣ ፋሲል ከነማ ደግሞ
አራተኛ ደረጃውን ለማስጠበቅ የሚደረግ ነው። ድሬዳዋ ከተማ ባለፈው ሳምንት ወልቂጤን ቢያሸንፍም አሁንም ከውራጅ ቀጠናው 4 ነጥብ ብቻ ነው ከፍ ያለው። እናም በዚህ ጨዋታ ፈታይ ሆኖ እንደሚቀርብ ይጠበቃል። ባለፈው ሳምንት በሲዳማ የተረታው ፋሲል ከነማ ወደ ድል ለመመለስ ያለማል። ዛሬ ነጥብ ካላገኘ በስተቀር ነገ የሚጫወቱት ተከታዮቹ ሀዲያ ሆሳዕናና ኢትዮጵያ ቡና ካሸነፉ ደረጃውን የሚነጥቁት በመሆኑ ለጨዋታው ከፍተኛ ትኩረት ያደርጋል። ምሽት 12 ሰዓት ላይ ደግሞ አራት ተከታታይ ጨዋታዎችን ድል ያደረጉት ሲዳማ ቡናዎች ከወላይታ ዲቻ ይገናኛሉ። ወላይታ ዲቻ በቅርቡ 3 ጨዋታዎች ድል አላደረገም። ከወራጅ ስጋት ያልተላቀቁ ሁለቱ ቡድኖች ጨዋታ በመሆኑ ትኩረት ሳቢ መርሃ ግብር ነው።